ከአዳውን ተወረዳ ርዕሰ ከተማ ኩርባ ተነስተን ወደ ግራ በመታጠፍ 12 ኪሎ ሜትሮችን ተጉዘን ተሽከርካሪያችን አቁመናል። ቀጣዩ መዳረሻችን ከገደሉ በታች ስለሆነ ብርታት ጽናትና ጥንካሬ የሚጠይቀውን የቁልቁለት መንገድ በጥንቃቄ መጓዝ ያስፈልጋል። ቁልቁለቱን እየወረድን የቦታውን አቀማመጥ እያደነቅን በቀጭኗ መንገድ ስለታማ ድንጋዮችን እየተቆናጠጥን ከ30 ደቂቃ ጉዞ በኋላ ከታምረኛው ስፍራ የድባ መቅደሰ ማርያም አቡነ ሙሴ አንድነት ገዳም ደረስን። በቦታው የአቡነ ሙሴን ድንቅ ስራ ያያሉ። በ300 ዓመተ ምህረት የሞተ ሰው ለምን አጽሙ አልፈረሰም ብለው የሚጠይቁ ከሆነ የአይን ምስክር ይሆናሉ። አስገራሚ ዋሻ፣ አስገራሚ ታሪክ፣ አስደናቂ ጥበብ፣ አስገራሚ ማንነት፣ አስገራሚ ኃያልነት፣ ሌላኛው የኢትዮጵያውያን አስደናቂ የኪነ ህንጻ ጥበብ አሻራ መገኛ። ከ800 ዓመታት በፊት ካንድ ወጣለት በትንሽ የቀዳዳ መስኮት ገብቶ የመድረን ሆድ በያቅጣጫው የቦረቦሩና የሰረሰሩ እጅግ ግዙፍ የምድር ውስጥ ፍልፍል ዋሻ የመስራት ጥበብ የሚመለከቱበት ታምረኛ ስፍራ ደብረ ድባ ማርያም አንድነት ገዳም። ይሄ የድባ ይባላል ቦታው፣ ልዩ ቦታው። የድባ ማለት አባታችን አቡነ ሙሴ ይህንን ቦታ ለማነጽ ከመምጣታቸው በፊት ማዶ ላይ የምናየው አካባቢ ላይ እዛ ጋ ላይ ሳሉ ይህን ቦታ ሸብራ ይተውታል። ከውስጡ ግን ምን ይኖር አላዩም። መጡ፣ መስከረም ያቀን ነው። ጠዋት እዚህ ጋ ሲደርሱ ድብ የምትባል አውሬ አግኝተዋል። ስለዚህ አውሬዋን ከዚህ ወግጅ፣ ይሄ አንቺ ቦታ አይደለም ብለው አውሬዋን አሳደው ቤተ መቅደስ ሰዓትን ከነጹና ከጨረሱ በኋላ አውሬዋ ስለነበረችበት እዚህ ቦታ ላይ የድባ ያሉት ከአውሬዋ ስም አንስተው ነው። አቡነ ሙሴ ማናቸው የሚለውን ስንመለከት ጻድቁ አባታችን አቡነ ሙሴ በቃና ዘገሊላ ጌታችን አምላካችን መሪያታችን ኢየሱስ ክርስቶስ ተገኝቶ ውሃውን ወደ ወይን ሲቀይር የነበሩት የሙሽሮች ልጆች ናቸው። እንግዲህ በቃና ዘገሊላ ሰርግ ሲደረግ የመጀመሪያው ሙሽራ ወንድዮ ዮስጦስ ይባላል፣ ሴቲቱ ጵርስቅላ ይባላሉ። ጌታችን ኢየሱስ ክርስቶስ ከሰርጉ ተገኝቶ ሰርጋቸውን እንዲባርክ ጥሪ ተደርጎና ተጋብዞ ስለነበረ በዛ መካከል ላይ ውሃው ወይኑ ሲያልቅ ውሃውን ወደ ወይን ቀይሮ ታምራትና በረከት የሰራበት ቤት ውስጥ የተገኙ ከሙሽሮቹ የተገኙ ሲሆኑ ሙሽሮቹም ዮስጦስና ጵርስቅላ ማላ በትዳር ኑሮ በሚኖሩበት ሰዓት ልጅ ስላልነበራቸው ከእግዚአብሔር ጸለየው መልካም የሆነ አንተን የሚያገለግል ቅን የሆነ ልስጠን ብለው ጸለየው ነበር። እግዚአብሔርም ልመናቸውን ሰምቶ በቅዱስ ገብርኤል አብሳሪነት መጋቢት 8 ተጸንሰው ታኅሳስ 8 ተወልደዋል። እንግዲህ በተወለዱበት ዕለት ሚካኤልና ገብርኤል መጥተው ስሙን ሙሴ ብላችሁ ሰይሙት ብለው ተናግረዋል በሽማግሌ አምሳል። ስለዚህ ሙሴ ተብለዋል። አባታችን አቡነ ሙሴ በእናት በአባታቸው ቤት 3 ዓመት ካደጉ በኋላ 3 ዓመት ሲሞላቸው ለትምህርት ተሰጥተዋል። የስለ ልጅ ስለነበሩ ዝክረ ጻድቅ ለሚባል መምህር ተሰጥተው 80 መጽሐፍትን ተዘምረው ታጠናቀቁ በኋላ የመጀመሪያው ሊቀ ጳጳስ ወንጌላዊ ቅዱስ ማርቆስ በግብጽ በእስክንድሪያ ከተማ ላይ የጵጵስና ማዕረግ ስራ እየሰራ በነበረበት ሰዓት ከሳቸው ወስዶ ድቁና ተቀብለዋል። ከዛም በኋላ እንግዲህ 12 ሐዋርያቶች በነበሩበት ዘመን ነው። እንደ 12 ሐዋርያቶች እየተዘዋወሩ በማስተማር ድውይ በመፈወስ ሙት በማንሳት ስራቸውን የተመለከቱ ሐዋርያትም ይሄ ሰው እንደኛ ክህነት ይገባዋል ብለው ጵጵስና 7 ማዕረግ ሹመዋቸዋል። ጵጵስና ተቀብለዋል ማለት ነው። ከዛ በኋላ እንግዲህ የሐዋርያው ጉዟቸውን ቀጥለዋል። በእጃቸው አብያተ ክርስቲያናትን እያነጹ በእጃቸው ብዙ ቤተ ክርስቲያናት እየሰሩ ድውይ እየፈወሱ ሙት እያነሱ እያገለገሉ በነበረበት ሰዓት እግዚአብሔር አምላካችን ደግሞ ሊሰራውና ሊያደርገው የነበረ ታምር ስለነበረ በግብጽ ላይ እንዲነግሱ አድርጓቸዋል። በግብጽ ላይ ነግሰው 40 ዘመን ነግሰዋል። ከዛ በኋላ ወደ አስቄጥስ ገዳም ሄደው ልብሰ ምንኩስና ለብሰው ያው ጵጵስና ማዕረጉን ፊት ተቀብለዋል ብለናል። ሲነክሱ እግዚአብሔር ሊሰራው የነበረው ሚስጥር ስለነበረ ምክንያቱም በእጃቸው ራሳቸው አብያተ ክርስቲያናትን አንጸው ራሳቸው ካህን ጳጳስ ስለሆነው ራሳቸው ባርከው ንጉሥ ስለሆኑ የሚገባውን መባ አስገብረው ለቤተ ክርስቲያን በእንደዚህ አይነት ቆይታ ቆይተው ነው። እዛ በኋላ እንግዲህ አስቄጥስ ገዳም ልብሰ ምንኩስናን ከለበሱ በኋላ የመጀመሪያው ሊቀ ጳጳስ አቡነ ሰላማ ሰርፎ ወደ ኢትዮጵያ
ሁለተኛ ሊቀ ጳጳስ ነው ኢትዮጵያ የመጡበት ምክንያት ማለት ነው። ይሄ ቦታ ማሁን ስንመለከት ብዙ ስነ ህንጻዎች ኪነ ህንጻው በጣም ረቂቅና ግዙፍ የሆነ ነገር ነው የምንመለከተው። የመጀመሪያው በስተ ውጭ በኩል የምናየው የውጭ ገጽታ መስኮት እናያለን። ይቺ የኖህ ሐመር ምሳሌ መስኮት ነች። እንግዲህ ከውስጥ ስንገባ ፎቅ ናት። በስተ ውስጥ በኩል ስንገባ እናያታለን። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለኖህ ቃል ኪዳን ሲሰጠው ከማጥፋቱ በፊት በማያየ ህዝቡን ከማስጠሙ በፊት መርከብ ስራ ብሎት ነበረ። መርከቧንም ሰርተ ስጨርስ በላዋ ላይ አንድ ክንድ ሲቀርህ መስኮት አብጅላት ብሏቸው ነበረና የዛን ምልክት ለማያል መስኮት አስቀምጦበታል። ሌላኛው ደግሞ በስተ ምስራቅ በኩል ስንመለከት ደግሞ እንግዲህ የዝናቡ ሽንፍር የማይገባበት ቤተልሔም ነው ጥቁር ሆኖ የምናየው ማለት ነው። ቤተልሔም ጌታችን ኢየሱስ የተወለደበት የቤተልሔም ምሳሌ ማለት ነው። ይሄ የካህናት መግቢያ በርና ቤተልሔም ነው። እንግዲህ ዝናብ የማይገባበት ነው የዋሻውን ይዞታ ስንመለከት፣ ከዛ ያልፋል ወደ ውስጥ የቅርስ ቦታ ወይም ሙዚየም ያለበት ነው። ያው ለአጎበኛኘት ምቹ ባይሆንም፣ ሌላኛው ደግሞ የግብር ቤት እንደዙ የአባቶች አረጋውያን ማረፊያ ዋሻንም ጭምር ያካተተ ዋሻ ያለበት ሲሆን ከወዲያ ጀምሮ እስከዛኛው ስንደረስ ስንመለከት ወደ 270 አካባቢ ክንድና ሜትር እንደሚሄድ ነው እንትን የሚለው። ሌላኛው ደግሞ ስንመለከት ከጽዱ ከቤተክርስቲያኑ ፊት ለፊት ላይ ሶስት ጽዶች ነው የምናየው። እነዚህ ጽዶች እንግዲህ እድሜ ጠገብና አንጋፋ የሆኑ በታሪክም አረጋውያን ናቸው የምንላቸውን አባቶችም ስንጠይቃቸው በዚህ ዘመን አባቶቻችን ነገሩን አይሉም አብረው የነበሩ የስላሴን ሶስትነትና አንድነት ሲመሰክሩ የሚኖሩ ሶስት ጽዶች ዝጋ ላይ እናያለን ማለት ነው። በስተ ውጭ በኩል ስንመለከት ደግሞ በዚህኛው አቅጣጫ የቅዱስ ጊዮርጊስን ቤተ መቅደስ እናገኛለን ማለት ነው። የውስጥ ለውስጥ የሚያገናኝ ሲኖረው በውጭ ላይም የራሱ የሆነ በር አለው። በስተ ውጭ በኩል አምስት በሮች እናገኛለን። የውጭ በር ቤተ መቅደሶቹ የውስጥ ሰባት በሮች ናቸው። የውጭ ግን ራሳቸውን የቻለ አምስት በሮች አሉ። እንግዲህ ተልጦ የምናየው በተፈጥሮ አልነበረም። ይሄ የተፈጥሮ ሳይሆን ከእድሜ ብዛት የተነሳ አባቶቻችን አረጋውያን እንደሚናገሩት ከዛሬ 40 ዓመት በፊት ይሄ ሙሉ እንደነበረና ግን ተልጦ ወርዶ ያው በህዝብ እንቅስቃሴ ተነስቶ የቤተክርስቲያኑ በር ማግኘት የተቻለበት ሁኔታ ነው ያለው። አሁንም በዛኛው ፓርክ ላይ እንግዲህ ተሰንጥቆ የምናየው ማለት ነው። ከዚህ እስከዚህ የነበረ ሙሉ የነበረ እንደነበረና ግን በጊዜ ብዛት ጉዳት ያጋጠመው መሆኑን ነው የሚያሳየው። ወደ ውስጥ ሲገቡ በቤተ መቅደሱ አሰራር ይደመማሉ። ክፍለ ዘመናትን ያለምንም ችግር የዘለቁ የቅዱሳን ስዕላት ያለ ሸራ አለት ላይ ተስለው ያያሉ። በዚያ ዘመን የስዕል ጥበብ ባላደገበት የተሳሉ አይመስሉም። በእያንዳንዱ ቤተ መቅደስ ግድግዳ ላይ የተሳሉት ስዕሎች በምን አይነት ቀለም ቢሳሉ ይሆን ከነወዛቸው የዘለቁት? ዛሬ ድረስ የመዝለቃቸው ጥበብ ለሁሉም ሚስጥር ነው። ቤተ ክርስቲያኑ ዋና መግቢያ በር መዝጊያ ነው። ይሄ ሳንቃ ከኢየሩሳሌም በነፋስ ሰረገላ አባታችን አቡነ ሙሴ ጭኖ ያመጡት የእንባጮ ነው። ከአንድ ወጥ እንጨት የተሰራ ነው። እንግዲህ ቤተክርስቲያኑ ከተሰራ ጀምሮ አብሮ ሲያገለግል የነበረና አባቶቻችን ደግሞ ድሮ ቁልፍ ባልነበረበት ሰዓት በሰረገላ ቁልፍ ሲገለገሉበት የነበረ፣ ምክንያቱም ይህ ራሱ የሰረገላ መዝጊያ ያለው ነው። እንግዲህ ከወደ ውስጥ በኩል የግሃው ተበስቶ ይህ የራሳቸው የሆነ ኬዝ አላቸው። የመዝጊያ እንትናቸው እነሱ የዘጉትን ማንም ሊከፍተው አይችልም። አሁን ያው በቆልፍ ስለምንጠቀም ያው የራሳችን እንትን ነው የምንጠቀመው፣ ግን አባቶቻችን በጥበብ ሲጠቀሙበት የነበረው ይሄ። እነዚህ ጥበብ አላቸው፣ እነዚህ የራሳቸው ሚስጥር አላቸው። ግሃው ራሱ ይሄ ስንከፍተው እንደዚህ ወደ ውስጥ በውስጥ ውጭ በኩል የሚያገናኝ እንትን አለው እና ከኢየሩሳሌም የመጣ ከእንባጩ የተሰራ በር ነው ማለት ነው። የሰንበር ብዙ የማያድግ እንጨት ነው በመሰረቱ፣ ግን በመንፈስ ቅዱስነት ለምልሞ ያደገ ስለሆነ ነው። ልዩ የሚያደርገው ይሄ ነው እንጂ ዋርካዎች አሉ ጽዶች አሉ ትላልቅ በተፈጥሯቸው ግዙፍ የሆነ ይሄ ግን ያልሆነ እንጨት ነው፣ ግን በመንፈስ ቅዱስ አድርጎ ለምልሞ ለዚህ የበቃው ማለት ነው። አሁን የምንገኝበት ክፍል ቅኔ ማህሌት ይባላል። የስድስቶቹን ቤተ መቅደስ ክፍል የያዘ ቅኔ ማህሌት ነው። እንግዲህ እዛ አካባቢ በቀኝ በግራ ስንመለከት በበሮቹ ልክ በዚህ የቅዱስ ገብርኤልና የቅድስት ኪዳነ ምሕረት ቤተ መቅደስ እናገኛለን። በፊት ለፊት ላይ ደግሞ የእመቤታችን የድንግል ማርያም ቤተ መቅደስ ሲሆን ቀጥሎ ደግሞ የቅዱስ ሚካኤል ቤተ መቅደስ አለ። በዛኛው ፓርት ደግሞ የጻድቁ የራሳቸው የአቡነ ሙሴ አለ። ቀጥሎ የቅዱስ መድኃኔዓለም ቤተ መቅደስ አለ። እንግዲህ ከነዚህ መካከል ሁለቱ አገልግሎት አይሰጡም ቤተ መቅደሶቹ ማለት ነው። እና ይሄ ያለንበት ቅኔ ማህሌት ይባላል። ሁሉንም አካቶ የያዘ ቅኔ ማህሌት ሲሆን በየአንዳንዳቸው አምድ ላይ
ስንመጣና ስንመለከት እዚጋ ፊት ለፊት ላይ የምናየው እግዚአብሔር አብ ነው። እንግዲህ ዙሪያውን ያሉት 24 ካህናተ ሰማይ ናቸው። እዛጋ ላይ የምንመለከተው እንግዲህ 24 ካህናተ ሰማይ ማይጠንት ማይጠንታቸውን ይዘዋል። እንግዲህ 24 ካህናተ ሰማይ መንበረ ጸባኦትን የሚያጥኑ ሲሆኑ አባታችን አቡነ ሙሴም 25ኛ ሆነው ከነሱ ጋር አጥነዋል። በዋነኝነት ግን እዚጋ እግዚአብሔር አብ ነው የምናየው ማለት ነው። ቀጥታ ደግሞ እዚጋ የምናየው መጋረጃው ትንሽ ሊገታን ይችላል። አብርሃም፣ ይስሐቅ፣ ያዕቆብ ተላላቅ የሚባሉ አባቶች ናቸው። እነዚህ ቅዱሳን ሰማዕታት ናቸው። በዚህኛው ላይ ደግሞ ስንመለከት እናታችን የድንግል ማርያም እና በቀኝ በግራ ግራ ቅዱስ ሚካኤል፣ ቅዱስ ገብርኤል ተቀምጠው እናያለን ማለት ነው። በዛኛው ማዶ ላይ ደግሞ 12ቱ ሐዋርያት ወደ ማዶ 6 ወደ ማዶ 6ቱ ነው 12ቱ ሐዋርያቶች ናቸው። ከዚህ ጋር አቡነ ገብረ መንፈስ ቅዱስን እናያለን። እንግዲህ ቅዱሳን አባቶቻችን በየአምዱ በየመሰሶ ተገልጸው እናያቸዋለን። እንግዲህ አቡነ ሙሴ እስከነበሩበት ሰዓት ድረስ የነበሩ ቅዱሳን አባቶች በስዕል አድኖ ገልጸዋቸው አልፈዋል። በታሪክ ብቻ ሳይሆን በስዕል አድኖ ገልጸዋቸው አልፈዋል። እሳቸው ካለፉ በኋላ ደግሞ ይያድግ ወልድ ግብረ አቡ ነውና እሳቸው ካረፉ በኋላ ልጆቻቸው የአባታቸውን ስራ በመያዝ ያው እነ ቅዱስ ላሊበላንም ያው በቦታው እና ይሆናል ሌሎችንም አስቀምጧቸው አልፈዋል። ግን እሳቸው እስከነበሩበት ጊዜ ድረስ የነበሩ ቅዱሳን አባቶቻችን ያው በእሳቸው ተገልጸው አልፈዋል። ምክንያቱም እሳቸው ለብዙ ዘመንም ቆይተዋል። በዚህ ምድር ላይ እስከ 900 ዓመት ድረስ ቆይታ ያላቸው አንጋፋ አባት ናቸው። እዚጋ ላይ የምናየው ደግሞ ድብ የምትባል አውሬ ነች። እዛ ላይ የምናያት አውሬዋ ከቦታው ላይ የነበረች ከላይ ሳጥና ያል ነው ዳብሎስ ነው ከላይ ላይ የምናየው። ግን በዋነኝነትኛ ድብቱ ይች ናት። እንግዲህ ከቦታው ላይ የነበረችው አስናይ ከታች ትንሽ ተቆርጣለች፣ ብዙ እንትን አትልም። ዋናው አውሬዋ ግን ይች ነበረች። ክፉ የነበረች ያው ስሟ ቀላል ቢሆንም ክፉ የነበረች አውሬ ስለነበረ እሷንም በስዕል ገልጸዋት አልፈዋል ማለት ነው። መሀል ለመሀል ምሰሶ የለውም፣ በራሱ ጊዜ የቆመ ገደል ነው። ገደሉ እንደምታዩት ከላይ በጣም ጥልቀትና ጥቀት ያለው ነው። ያው ዙሪያውን አምዶች እና ምሰሶዎች እንመለከታለን። ያው እንግዲህ 1 2 3 4 5 6 ምሰሶ ነው የምንመለከተው፣ ቀጥታ እንደዙ ክብ ሆኖ ማለት ነው። ይሄ ማለት የስድስቱ አይማደ ምስጢር ምሳሌ ነው ምሳሌው ማለት ነው፣ ወይም የስድስቱ ቃላተ ወንጌል ማለት ነው። ጣራውን ስንመለከት ያው እንግዲህ ጣራው በራሱ ክብ ነው። ይሄ ውስጡም ክብ ነው። ያው እናታችን ቅድስት ቤተክርስቲያን የምትመሰለው በመሶበ ወርቅ ነው። መሶበ ወርቅ ክብ፣ መሶብ ክብ ናት አይደለ? ስለዚህ አባታችን አቡነ ሙሴም ቤተክርስቲያንን በመሶበ ወርቅ መስለው፣ መሶበ ወርቅ ድንግል ማርያም ትመሳለች፣ በድንግል ማርያም መስለው ነው እንግዲህ አማናዊት መማፀኛ አድርገው ሰርተው ተሄዱት። ግን ያው ከእድሜ ብዛት አንጻር የምናየው አለ ተሰነጣጥቆ ነው የምናየው። እዛ ጋ ላይ በጣም የተጎዳ እንትን አለው ስናየው። ያው እግዚአብሔር በጥበቡና በቸርነቱ ደግፎ ቢይዘው እንጂ ያው ከእድሜ ብዛት አንጻር ማለት ነው። እና ያው ክብ መሆኑ የቤተ ክርስቲያን ስራዋ ክብ ነው። እንግዲህ ከታች ነው ማዕዘን የሚመስልለኛ ያቆምንበት ቦታ እንጂ እንደ ስንመለከት ቀጥታ ክብ አድርገው ነው አስቀምጠው ትሄዱት ማለት ነው። ወደዛኛው ማዶ ስንመለከት ደግሞ ፎቅ ነው። ከቤተልሔም ተነስተው ወደ ቤተ ጊዮርጊስ የሚያምሩበት እንትን ነው። ስንሻገር ቦታ ላይ ነው ይሆናል። ከመስኮት ስር ላይ ያለው መተላለፊያ ራሱን የቻለ መንገድ አለው እና ወደዛኛው ቤተ መቅደስ የሚያመራ ማለት ነው። እንግዲህ ስለ ቀለሙና ስለ አሳሳሉ ስንመለከት የተሻሉ የሚባሉ ጠቢባኖችም ረቀውበት ደክሞ መሰረቱን ማግኘት የተሳነባቸው ከምን ቀለም ተሰራ ብንል አሁን ወፍራም ነው ቀለሙ ራሱ። አንዳንድ ቦታ ላይ የመላጥ እንትን ባህሪ ሲኖረው ወፍራም የሆነና ከምን የተሰራ እንደሆነ ራሱ ምንም የማይታይ ነው። ሌላኛው ደግሞ ልዩ የሚያደርገው ነገር አረግ አጣጣሉ፣ እንደገና ደግሞ ኢትዮጵያውያን መልክ ያላቸው ናቸው። ስላ አገላለጻቸው አሁን አቡነ ሙሴ ሲስሉ በግብፃውያን መልክ ወይም በሌሎች መልክ አይደለም የሰሩት፣ ልክ የኢትዮጵያን መልክ። ምክንያቱም ስዕል አድኖ ማለት ማስረጃ ነው። ማስረጃ እንደመሆኑ መጠን የኢትዮጵያን መልክ ጠቅሶ የሚያስረዳ ስራ ነው። ያው ተሰርተው ፊት ገለጻቸውን ስንመለከት ማለት ነው። እና በዋነኝነት ያው ከመሬት ጋር ከድንጋይ ጋር ከመሰራቱ የተለየ ደግሞ የሚያደርገው የቀለሙ ምንነት ራሱ ለአንዳንድ ቦታ ላይ የተጎዱትን እንኳን ጥገና ለማድረግ በስዕል ደረጃ ያው ቀለማቸው ተመሳሳይ ቀለማቸው የታጣበትና ከምን እንደሚገኙ ያው እየተፈለገ ያለበት ሁኔታ ነው ያለው። ያኔ ቤተክርስቲያኑ ከሰሩ ጀምሮ ያው ስለውት ነው ያለፉት። ስለአሁን እሳቸው ቤተክርስቲያን ሰርተው በላው ላይ ምሳሌውን ስለው ነው አስቀምጠው የሚያ
የተገኘበት የቅዱስ ገብርኤልና የእናታችን የቅድስት ድንግል የቅድስት ኪዳነ ምሕረት ቅድስት ነው። ስጋዋ ደግሞ በሚፈተስበት ሰዓት ድርገት የሚወርድበት ቦታ ማለት ነው። ይሄኛው ቤተ መቅደስ ደግሞ የቅዱስ ገብርኤል ቤተ መቅደስ ነው። ቤተ መቅደሱን ስንመለከት እንግዲህ ጣራው ላይ የሚያመለክተን የራሱ የሆነ ስዕል አለ። ከግድግዳው ላይ ከላይ ከጣራው ላይ ብቻ ከላይ እንዴት እንደተሳለ ረቂቅ ቢሆንም ቅሉ ግን ከመኖሩ በላይ ረበው የሚታዩት እንግዲህ መላእክት ናቸው። ወደ ታች ሰይፋቸውን መዘው ማለት ነው። እና ግድግዳው ላይ ያሉት አባቶቻችን ደግሞ እነ አቡነ አዳም፣ እነ አቡነ ኖህ ቀደምት አባት የምንላቸው ትላልቅ አባቶች እና በታች ደግሞ ሌሎችም እንዲሁ ነቢያቶችንም ሁሉ እንመለከታለን። በቅዱስ ገብርኤል ቤተ መቅደስ ላይ ግን አብዛኞቹ አባቶቻችን ቀደምት አባቶቻችን ናቸው የሚጠቀሱት በየግድግዳው ላይ የምናያቸው ማለት ነው። በጣራው ላይ ቅድም እንዳልኩት ቅዱሳን መላእክት ናቸው። ሰይፋቸውን ወደ መሬት መዘው ወደ መሬት ረበው የምናያቸው የመንበሩ ቦታ ስለሆነ ነው። ወደ ታች ረበው የምናያቸው ማለት ነው። አሁን የምንገኝበት ክብር ምስጋና ለእርሷ ይሁንና የእናታችን የድንግል ማርያም ቤተ መቅደስ ቅድስት ማለት ነው። ስርዓተ ቅዳሴ በሚያልቅበት ሰዓት ቅዱስ ሥጋውና ክቡር የሚወርድበት ማለት ነው። ቅድስት ቆራቢያን የሚቆምበት ልዩ ቦታ ማለት ነው። ወደ ውስጥ ስንገባ የራሷ የእናታችን የድንግል ማርያም ቤተ መቅደስ ነው የምናየው ማለት ነው። ይህ ቤተ መቅደስ አጋዕዝተ ዓለም ሥላሴ እና ቅድም ባየነው መልክ 24ቱ ካህናተ ሰማይ የያዘና በላይ በመኖርም ራስጌ ላይ እንደዙ ቅዱሳን መላእክት ተረበው የሚታዩበትና ልዩ ልዩ ቅዱሳን ስላት መገለጫ ያለበት ቤተ መቅደስ ነው ማለት ነው። በዛ ውስጥ የሚገኝ የራስ ራሱን የቻለ ቤተ መቅደሱ የውስጥ ለውስጥ ሶስቱ ቤተ መቅደሶች የውስጥ ለውስጥ መገናኛ መንገድ አላቸው። የውጭ ላይም እንደዙ እንደምናየው የቅድስት ቅድስት ቦታ አላቸው። በአምድ ተከፍለው ማለት ነው። እዚህኛው የራሱን የቻለ መከፈያ ያለው፣ ይሄኛውም እንደምናየው እዚህ ጋር የራሱ መከፈያ ያለው። ከውጭም እንደዙ ያው አምሳሶቹ በመሰረቱ አምዶቹ ሁሉ የመስቀል ቅርጽ ናቸው። ሁሉም አምዶች ይህም የራሱ የሆነ የመስቀል ቅርጽ ወደታች ወርዳለው። በዚህኛው ማዕከል ስንመለከተው ወደ ውስጥ የገባ የራሱ መስቀለኛ ቅርጽ ነው። አምዱ በራሱ እንደዙ ይኸው ቅድም እንዳልነው ራሱን የቻለ ቅድስት አለው ማለት ነው። ይህም የቅዱስ ሚካኤል ቤተ መቅደስ ነው። በዚህ ቤተ መቅደስ ላይ ቅዱሳን ነቢያት አባቶቻችንና እንደዚሁ ትላልቅ የሚባሉ ደቂቀ ነቢያትና ቤተ ነቢያት የሚባሉ አሉ። እነ ልዑለ ቃል ዘካርያስ፣ እነ ቅዱስ ኢሳይያስ የሚገኙበት ቅዱሳን ስዕላት ያለበት ቤተ መቅደስ ነው። ይሄ አሁን ያለንበት የአባታችን የአቡነ ሙሴ አጽማቸው ያለበት ቤተ መቅደስ ነው። ይሄ ቤተ መቅደስ በውስጡ የተሳቱ ቅዱሳን ስዕል አድኖ ያለበት ሲሆን መካከል ላይ በምሰሶ ተከፍሎ በስተ ግራ በኩል ከድንጋይ ብቻ የተሰራ የድንጋይ መንበር ነው የምናየው። በስተ ቀኝ በኩል ደግሞ የአባታችን የአቡነ ሙሴ አጽማቸው ያለበት ቤተ መቅደስ ነው ማለት ነው። ያው አጽማቸው በመቃብር ተዘግተው በላዩ ላይ የክብር መንበር ተሰርቶበት ያው በክብር ሲታጠን ይኖራል ማለት ነው። እንግዲህ የአባታችን የአቡነ ሙሴ ቤተ መቅደስ ነው። አባታችን አቡነ ሙሴ ያው መጨረሻ ጊዜያቸው እንግዲህ እንበል ዳውንት ላይ ከመጡ 12 ቤተ መቅደሳትን ሲያንጹ የመጀመሪያው ለዳውንት ይሄ ነው የመጀመሪያው ሲሆን እዚ ጋ በአታቸውም ይሄ ነበረ ቦታቸው ማለት ነው። በአታቸው በስተ ውጭ በኩል የቅርስ መቀመጫ የሆነበት አካባቢ ላይ ነው ያለው የጸሎት ቤተ ዋሻቸው እና ያው እንደ መላእክት ክንፍ አላቸው 12 ክንፍ አላቸው። በየሄዱበት በሚፈለጉበት ቦታ በረው ሄደው ሲያንጹ ሎ ግን ወደ በአታቸው ይመለሳሉ። ኢትዮጵያ ላይ ብዙ ቤተ ክርስቲያናትን ሲያንጹ በአታቸውን ዝግ አድርገው ነው። የመጨረሻ ህይወታቸውም ረፍታቸው ሰዓት ሲደርስ ጌታችን ኢየሱስ ክርስቶስ ቃል ኪዳን ሰጥቶ ስምን ጠራ መታሰቢያን ያደረገ በቤተ ክርስቲያኑ መባ ያቀበረከተ ሁሉ እስከ 55 ድረስ እምርልሃለሁ ብሎ ክርስቶስ ቃል ከሰጣቸው በኋላ መስከረም 4
አርፈዋል እዚህ ቦታ ላይ እና ኢትዮጵያ ላይ ከበጡ ብዙ ጊዜ ያገለገሉበት ቦታ ነው ቦታ በህይወተ ስጋ ሳሉ ማለት ነው አንጸውትም ብቻ አይደለም ያረፉት እድሜያቸው እስከ 900 ድረስ እንደሚሄድ ነው ታሪክ የሚያስረዳው አሁን አብዛኛው ጊዜ መጻፍ እገድላቸው የሚናገረው መስታይሳ 8 እንደተወለዱ የሰሯቸውን ስራዎችን እና ታሪክ ሌሎችን ታሪካቸው ስንመለከት ደግሞ እስከ 8ኛው መቶ ክፍለ ዘመን ድረስ የነበሩ ሌሎች በኢትዮጵያ ላይ ተላላቂ የሚባሉ አባቶች ጋር ከነሱ ጋር የሰሯቸውን ስራዎች ስንመለከት ከስድስት በላይ አባሪ መጻሕፍቶች እናገኛለን በሳቸው ገድል ያልተጠቀሰ በሌሎች መጻሕፍት የተጻፈ ያነሰው ታሪክ በአንድ መዝገብ ብቻ ላይ መዘገብ ይችላል እንደሰራው እንትነት ማለት እና ከዛ ንጻር እስከ 900 ዓመት ድረስ እንደቆዩ ነው የሚያስረዳው ታሪክ ይሄ ወደ መስራቅ የሚያመራና ወደ ቤተ መድኃኔዓለም የሚያመራ በር ነው ይሄ ወደ ቤተልሔም የሚወስድ መስኮት መንገድ ነው ራስን ችሎ ይሄኛው መስኮት ነው እንግዲህ የብርሃን መስጫ መስኮት ይሄ እንግዲህ የምስራቅ በር ነው ይሄ ምስራቅ ማለት ምስራቅ በመይታችን ይመስላል ምስራቅ መይታችን ናት በምስራቅ ፀሐይ ይወጣል መይታችንም የፀሐይ መውጫ ናት ክርስቶስን ይዛ ስለተገኘች አማናዊው ፀሐይ የማይጠፋውን ፋና ኢየሱስ ክርስቶስን ስላስገኘች ምስራቅ ትባለች ለታችን ድንግል ማርያም እንግዲህ በምስራቅ ይወጣው ፀሐይ ነው ዓለምን የሚያመቀው ለዝም ነው አባቶቻችን እንግዲህ በምስራቅ በር አዘጋጅተው መስኮትን ሰርተው ያለፉት እንግዲህ የፀሐይ መውጫ አንቺ ነሽ የብርሃናችን አንቺ ነሽ ሲሉ ድንግል ማርያም ሲገልጹ ነው በስተምስራቅ በኩል በርና መስኮት አቦ ነው ሲያስቀምጡላት የሄዱት ማለት ነው በሁሉም ቤተ መቅደስ ውስጥ እጅግ ግዙፍ ከጣሪያው ጋር በትይዩ ተጠርበው ቁልቁል የቆሙ 33 አምዶች አሉ እነዚህ ውብና ማራኪ የኪነ ህንጻ ጥበብ ያረፈባቸው አምዶች ኡን በሰው ልጅ ያውም ካንዶት ጣለት ተጠርበው ከክፍለ ዘመን በፊት የተሰሩ ናቸው ብሎ ለማመን ቢቸግርም እውነት ግን ለምስክርነት ቆሟል ይሄ ያለንበት አሜጋራ ይባላል እቺ መስኮቷ እንግዲህ አባታችን አቡነ ሙሴ መጀመሪያ ስራ ሲጀምሩ የጀመሩባት መስኮቷ ናች በዚህ ነው የገቡት አባታችን አቡነ ሙሴ እንግዲህ በዚህ ብርሃንነት እስከ ቤተ መቅደስ ድረስ መመገብ ይችላል ብርሃንነቱ ማለት ነው እንግዲህ አባታችን አቡነ ሙሴ በዚህ መስኮት በርገው ተመስከረ ማያቀን ጧት አንድ ሰዓት ጀምረው በሶስት ሰዓት ውስጥ ነው የጎስን ጎበኘ ቆይነውን ቤተክርስቲያንና እንደዚህ ደግሞ ወደፊት የምናየውን ሁሉ በሶስት ሰዓት ውስጥ ቆይታ ብቻ ሰርተው ያጠናቀቁበት ሁኔታ ነው ያለው ምክንያቱም አባታችን አቡነ ሙሴ በአንድ ቤተክርስቲያን ቆይታ ብቻ ሳምንታትና ወራትን ዘመናትን የሚያስቆጥሩ ቢሆን ከ10000 በላይ ቤተክርስቲያናትን ባለም ባላነጹ ነበር ስለዚህ መስከረም ያቀንጧት አንድ ሰዓት ጀምሮ በሶስት ሰዓት ውስጥ ያጠናቀቁበት ሁኔታ ነው ያለው ማለት ነው ኢትዮጵያ ውስጥ 500 አብያተ ክርስቲያናት ግልጽ ነው የሚታዩ 500 አብያተ ክርስቲያናት ሰርተዋል ከእንደዙ ደግሞ ስጉራን የሚገለገሉባቸው ሌሎችም ደግሞ በሺ የሚቆጠሩ ስጉራን ቤተመረሶችም ተነጸዋል ተሰርተዋል እነዛም ደግሞ እየተገለጹ ያሉበት ሁኔታ ነው እንበል መቄትን ብንወስድ ሁለት ቤተ ክርስቲያን በቅርብ ዘመኖች የተገለጹበት ሁኔታ ነው ያለው በይድባ ማርያም አቡነ ሙሴ ጥንታዊ ፍልፍል አስደናቂ ትይንቶች ሌላኛው የውስጥ ለውስጥ መንገዱ ነው በተለይም ከመቅደሰ ማርያም ወደ መቅደሰ ጊዮርጊስ ሲሄዱ የሚያልፉበት መንገድ አምሮን በግርምት ያስፈነድቃል በዚያው መንገድ ላይ በመንገዱ አሰራር ሲገረሙ የአቡነ ሙሴ አገልጋይ ሆነው አብረው የመጡ ቅዱሳን አጽም ተሰባስበው ያገኙታል አልፈራረሰም አልበሰበሱም አልተቆራረጡም ከራስ ቅል እስከ ግር ጥፍራቸው ከነ ሙሉ አካላቸው አንዳች ሳይረግፍ እንደተገነዙ ደርቀ ያገኙታል እሺ ይሄ ያጽመ ቅዱሳን ቦታ ነው የቅዱሳን አባቶቻችን አጽም ማለት ነው እንግዲህ ያጽማቸው ሳይፈርስና ሳይበሰብስ ነው ያለው እንደምታዩ ማለት ነው እነዚህ ቅዱሳኖች እንግዲህ ክርስቶስ በሰማያዊ አገራቸውም ሕያው ሆኖ እንደሚኖር ሁሉ በዚህም ዓለም ደግሞ መጥቶ ዳግም ትንሣኤ ነፍሳቸውን ከሥጋቸው ጋር እስከሚያሳንሳው ድረስ ያው በክብር እንዲቀመጥ አድርጓል ክርስቶስ ማለት ነው ምክንያቱም ይሄ እንግዲህ ምእመናንን አይተው እንዲማሩበት ነው የመጀመሪያው የሰው ልጅ ከእንደዚህ የማያልፍ መሆኑን ጳጳስ ቢሆንም ንጉስ ቢሆንም መሳፍንት ቢሆንም ከዛ አይታለፍም እና ይሄን አይተን በጎ ስራ እንሰራ ዘንድ እግዚአብሔር ሲያስተምረን ነው እንጂ ለነሱ አፈርት ከናነስቷቸው አይደለም እንግዲህ እኛ በእነሱ እንድንማር ቅዱሳን ምንጊዜም እኛ መምቻዎቻችንና ትምህርቶቻችን እንደው ደግሞ በቅዱሳን በአጽምነታቸው በረከት በአጽማቸው በረከት እንድንጠበቅ እንድንባረክ እግዚአብሔር ይፋ አድርጎ ያቆየልንና ያሳየን ማለት ነው እንግዲህ የቅዱስ ጊዮርጊስ ቤተ መቅደስ
ይሄ የቤተ ጊዮርጊስ ቅድም ስንለው በነበረው ልክ አሚጋራ ነው። ይሄ ወይም መተላለፊያ በር ነው። ከሶስተኛ ክፍል ማለት ነው። ይሄ ቤተ መቅደሱ ቀጥሎ ቅድስት ነው። ቅድስቱን አንድ ብለን ስንነሳ ቀጥለን ቅኔ ማለት አለ። የኛው ግን መቋመ በሴ በመባል ይታወቃል ማለት ነው። መስኮቷ ደግሞ ኪዳን አብርሃም ታመለክታለች። ለአባታችን ለአብርሃም እግዚአብሔር አብ ትውልድህን እንደ ባህር አሸዋና እንደ ሰማይ ከዋክብት አበዛልሃለሁ ብሎ አባታችን አብርሃምን ቃል ኪዳን እንደሰጠ ሁሉ እግዚአብሔር ለአባታችን ለአቡነ ሙሴም ደግሞ ስማቸው ለጠራና መታሰቢያቸው ላደረገ በሺ የሚቆጠሩ ነፍሳትን እንደሚምርላቸው ክርስቶስ ቃል ኪዳን እንደሰጠባቸው የሚያመለክት ነው ማለት ነው። በዛኛው በኩል እንግዲህ የእናቶች ወይም የሴቶች መግቢያ በር ነው። እንደ ስርዓተ ቤተ ክርስቲያን በሩ የሚሆነው ያኛው የወንዶች ይሄኛው በታች በስራችን ነው ያለው። ዋናው በር የወንዶች መግቢያ በር በዚህ ነው። ይሄ ነበር የሴቶች በር መሆን የነበረበት። ግን ምንድነው አሰራራቸው? በፎቅና በራሱ ወደ መቋሚያ አንስት የሚያመራ ነው። ያ በዛ ወጥቶ ቀጥታ ወደ መቋሚያ አንስት ወደ ሴቶች መቋሚያ በር ነው የሚወስዳቸው ቀጥታ ማለት ነው። ምክንያቱም ሂደታቸው ይሄ ስለሆነ። ግን የዋናው የወንዱ በር ደግሞ በታች በስር ነው ያለው። በውስጥ ቀጥታ ወደ ላይ ይገባል ማለት ነው፣ ወደ ወንዶች መቋሚያ በር። ግን ያው እዚህ ላይ ሲያወት ስርዓተ ቤተክርስቲያኑን ሲመለከቱት የውስጥ በስተውስጥ በኩል ነው ህጉና ስርዓቱን የሚጠብቀው። በውጭ ሲያወት የወንዱ በር መሆን ያለበት ያኛው ነው፣ ይሄኛው የሴቶች ነው። ግን ውስጥ ላይ ስንገባ ስርዓቱን ይጠብቃል እንጂ ስርዓተ ቤተክርስቲያኑን የሚነካ አይደለም ማለት ነው። በስተውስጥ በኩል ስናጠናቀቁት እንግዲህ እነዚህ አምዶቹ ያው በስዕል ሀረግ ያሸበረቁ ናቸው። ስላቸው የራሳቸው እንግዲህ በየቦታው ስንድ የሀረግ አቀማመጡ ራሱ የራሱ የሆነ ልዩ ልዩ ነው የሚሆነው። እዛ አካባቢ ደግሞ ያሉ ሀረጎች ራሳቸው በቻለ መልኩ የተሰሩ ሀረጎች ናቸው። አሁን ወደ ውስጠኛው ክፍል ነው የምናመራው ማለት ነው። ወደ ቅድስት ማለት ወደ ቅኔ ማህሌት አሁን ያለንበት የቅዱስ ጊዮርጊስ ቅኔ ማህሌት ነው። ይህ ቅኔ ማህሌት እንግዲህ በዛኛው አካባቢ ላይ ያልተገለጹትን ቦታ ይዞ ስላዶኖች ይዞ የሚገኝ ነው። ፊት ለፊት የምናየው የቅዱስ ሰሎሞንና የቅዱስ ዳዊት የነገስታቶቹ የአባትና የልጅ ማለት ነው። በገና ይዞ የምናየው ቅዱስ ዳዊት ነው። በገና መሽ ስለነበረ ይሄኛው ሰይፍ የያዘው ንጉሱ ሰሎሞን ነው። በዚኛው ላይ ደግሞ ስንመለከት ቅዱስ ላሊበላ እናያለን። ቅዱስ ላሊበላ በአቡነ ሙሴ ዘመን የነበረ አይደለም። ግን ከእሳቸው በኋላ የተነሱ ልጆቻቸው ደግሞ የአባታቸውን ስራ ተከትለው ገልጸው አስቀምጠው አልፈዋል ማለት ነው። ቅዱስ ላሊበላ ሌሎቹ በሌሎች በራሳቸው በአቡነ ሙሴ እጅ የተሳሉ ናቸው። ወደ ኋላ ላይ የምናያቸው እንግዲህ አጃቢዎች ናቸው። ቀርነ መለከት ያው የሚነፋ ነው በእጃቸው የያዙት። ያው ነጋሪትም ይዘዋል። ብዙ ቢደበዝዝም ከነጋሪት ከታሰራዊት እንደሚሉ ይህ በዚህኛው ደግሞ ይደበዝዝም ቁሎ ጋሻ ነው የያዘው። የጋሻና ጦር ማለት ነው። ቀጥሎ በየመስኮቱ የምናያቸው ቅዱሳን መላእክት ናቸው። እነ ቅዱስ ራሙኤል ይላል ስጋ ላይ መስኮት ለመስኮት ላይ የምናየው። ከዚህ በየስዕሎች መስኮቶች ላይ ስድስት መስኮቶች አሉ። አሁን ስጋ ላይ የምናየው በዚህኛው ፓርክ ሶስት መስኮት እናያለን። በዚህኛው ፓርክ ደግሞ ሶስት መስኮት እናገኛለን። ስላዱ ነው የተቀመጠባቸው ማለት ነው እንግዲህ የስድስቱ አይማደ ሚስጥር ማለት ነው። ዝጋይ ደግሞ ሶስት እና ያለ ራሳቸውን የያዙ ይቻሉ ማዶ ላይ ማለት ነው። ስላልተሳለባቸው የመስቀል ቅርጽ ብቻ ቀርጸው አስቀምጠዋቸዋል። እንግዲህ እነዚህም የሶስት ስላሴ አምሳል ናቸው። አሁን ያለንበት የቤተ ጊዮርጊስ ዋናው ቅድስት ነው ማለት ነው። ወደ ውስጥ የመቅደሱ ክፍል ነው። ይሄ ያለንበት ቅድስት በቀኝና በግራ ቅዱስ ሚካኤልና ቅዱስ ገብርኤል እንመለከታለን። ሌላው ደግሞ በዚህ በላው ላይ የምናያቸው የጨረቃና የከዋክብት ምስሎች ናቸው ተስለው የሚታዩት። ይሄ ማለት እንግዲህ
ቅድም በመጀመሪያው በመግቢያ ላይ ስንናገረው እንደነበረው በውስጥ ላይ ያሉትን ውስጣዊ ግስት አቀማመጥ የሚገልጽ ነው ማለት ነው። የውስጥ የሰውራ መገልገያ መንገድ አለ ብለናል። በዛ ውስጥ ላይ ያሉትን ኪናንትኖች የሚገልጽ ነው። እዚህ ጋር ላይ አስቀምጦለት ይሄዱት ማለት ነው። እንግዲህ በጠቅላላው የቅዱስ ጊዮርጊስ ቤተ መቅደስ ቅድም እንዳልነው ከዛኛው ቤተ መቅደስ ጋር የሚያያዝ የውስጥ ለውስጥ ሰረገላ መንገድ እንደ ምድረ ከብድና እንደ ዝቋላ አቦ ማለት ነው። ከዝቋላ አቦ ወደ ምድረ ከብድ አቡነ ገብረ መንፈስ ቅዱስ የሚገለገሉበት የውስጥ ለውስጥ የሰውራ መንገድ አለ። ያው ሌላ ምእመናን የማይጠቀምበት ቅዱሳኖች ብቻ የሚጠቀሙበት ማለት ነው። በስተውስጥም የባህርና የከዋክብት ኖርማኒ ባህር እንደገና ደግሞ የከዋክብት ምስል ያለበት እንደ ፋና የሚያበራ ማለት ነው ያለበት መሆኑን ነው የሚያስረዳው። እንግዲህ በጠቅላላው የቤተ ክርስቲያናችን የውስጥ ኪነ ህንፃው እንግዲህ ቆይታ ይሄን የመሰለ ነው። እንግዲህ ቀሪውን እንትናችንም ምን የምናየው ይሆናል። ግን በዋነኝነት ቤተ መቅደሶቹ የሚደመደሙት በቅዱስ ጊዮርጊስ እንትን ላይ ነው መጨረሻቸው ማለት ነው። ከስውራን ብለን ከምንናገራቸው ውጭ የምንገለገልባቸው እንግዲህ ሰባት ቤተ መቅደሳቶች አሉ ማለት ነው። አምስቱ አገልግሎት የሚሰጡ፣ ሁለቱ አገልግሎት የማይሰጡ፣ ሌላ ደግሞ 26 ስውራ ቤተ ክርስቲያናት ከዚህ ቦታ ላይ ይገኛል። እንግዲህ ያው የሚያመለክት ቦታ ባይኖርም በስተ ውጭ በኩል ግን ሰርተው ያነጹበት መጥረቢያና ልዩ ልዩ ቅርሶች ደግሞ ከገደሉ መካከል ላይ ሰውረው አምሮታል። እሳቸው ራሳቸው መስኮቱ በርቀት ይታያል ይታያል ግልጽ ሆኖ ማለት ነው። ግን ተዘግቷል። በተመሳሳይ እንትን ነው የዘጉት፣ አስመስሎ ዘግቶታል። ግን ላውም ገደል ታችም ገደል ስለሆነ ሰው ማድረስ ስለማይችል አመች አይደለም። እንኳን ሰው አሞራ ሊያርፍበት አይመችም። ከዛ አንጻር ሰርተው ያነጹበት ልዩ ልዩ ማቴሪያላቸው እዛ ላይ እንደተሰወረው እና ብዙ ስውራን 26 አብያተ ክርስቲያናቶች አሉ ማለት ነው እዚህ ቦታ ላይ። እንግዲህ እግዚአብሔር በጊዜው ጊዜ ሲገልጸው እንግዲህ እናያለን ብለን ተስፋ እናደርጋለን። ምክንያቱም እያየንም ነው። ግድ ከተገለጸ ባንልም በልዩ ልዩ ቦታዎች ቅድም ስገለጸው እንደነበረ እየተገለጹና ይፋ እየሆኑ ያሉበት ሁኔታ ነው ያለው የአባታችን የአቡነ ሙሴ እንትን ማለት ነው። ከዚህ መቀጠል እንግዲህ ውጭ ነው ጊዜና ሰዓት ካለን የችራኮስ ዋሻ አለ፣ እሱን ማየት እንችላለን። ከዚህ ውጭ የግብር ቤቶችና እንደዚሁ ቅርስ ቤቶች አሉ። ያው የራሱ የሆነ ለጉብኝት ምቹ ባይሆንም እንግዲህ አንዳንድ ማቴሪያሎቻቸውንም የምናይበት አጋጣሚ ሊኖረን ይችላል። አባታችን የአቡነ ሙሴ እንግዲህ ቤተ መዛግብት የቅርስ ቤተ መዛግብታቸው አካባቢ ነው ያለንበት ማለት ነው። እንግዲህ ያው ከቅርስ ተንቀሳቃሽ ቅርሶች አንዱ መጽሐፈ ስንክሳር ነው ይሄ የሚታየው መጽሐፍ ማለት ነው። ይሄ መጽሐፍ ትልቅ አንጋፋ ነው። ያው ብዙ ቅዱሳንን ታሪክ የያዘ ነው። በውስጡም ባለ ሶስት አምድ ነው። ይህንን እንደው እንደ አርአያ ያወጣ ነው እንጂ ይሄ ብቻውን አይደለም። ልዩ ልዩ ቅርሶች አሉ። ግርላ ግርሎች እነ ገድለ አቡነ አሮን መንክራዊ እንደዚሁ ደግሞ ነገር ለገብረ ክርስቶስ ነገር ለኪሮስ ሁሉ ያሉበት ልዩ ልዩ ቅዱሳን መጽሐፍቶች ያሉበት የራሱ ሲሆን ሌላ ቦታዎች ላይ ሁሉ ሊገኙ የማይችሉ ቅንቅዬ ያሉበት ብርቅዬ ተንቀሳቃሽ ቅርሶች ያሉበት ከብር የተነሰ ከናይስ የተሰሩ መስቀሎች፣ እንደዚሁ አክሊሎች፣ ዘውዶች ማለት ነው ያሉበት ሁኔታ ነው ያለው። ግን ያው በዋነኝነት ወደ ቅርሶቹ ስንመለከት በጣም ጉዳት ላይ ያሉበት ሁኔታ ነው። ዋሻው ትንሽ ጥበት አለው። ሁለተኛ ክረምት ላይ የማንባትና የማፍሰስ እንትን ስላለው እሱ በጣም ትንሽ አሁን ላይ ስጋቻችን ነው። እንግዲህ ያው አካባቢው ቅርሱ ትንሽ ከእድሜ ብዛት የተነሳ ልዩ ልዩ ቅሬታ ቅሬለትም ቢሆን አንዴ ችግሩን ለማስወገድ የከበደ ቢሆንም ብሎ ያው አሳሳቢ ሁኔታ ላይ ነው ያለው። አሁን ይሄ የአባታችን የአቡነ ሙሴ እጅ መስቀላቸው ነው ማለት ነው። ይሄኛው ደግሞ በትረ መስቀላቸው ነው። እንግዲህ ቤተ መቅደሳቱን ሁሉ ሲያንጹ የሚባርኩበት ነገሮች ሁሉ እንዲስተካከሉ ሲያደርጉ የነበረበት በትረ መስቀላቸው ነው። ይሄ ይህ ከቅዱስ ላሊበላ ዘመን በፊት የተሰራ ፍልፍል ዋሻ ታሪኩን የሚያወሳለት አጥቶ በመፈራረስ ላይ ነው። የገዳሙ ጣራ እየተፈረካከሰ ነው። ቀና ብለው ሲያዩት ተሰነጣጥቋል። አይተውት በጥበቡ ሲደነቁ፣ በታሪኩ ሲመሰጡ፣ በእድሜ ጠገብነቱ ሲደመሙ የቆዩትን ያህል አሁን ያለበትን ሁኔታ ሲመለከቱ ያ የተደነቁበት ታሪክ ተረት ሆኖ ሊቀር ነው እንዴ ብለው ያስደነግጦታል። እንግዲህ ቅኔ ማይለቱ ወደ ጣራው ቀና ብለን ስንትን ያሳያል። ያው እንግዲህ እግዚአብሔር አጽንቶ ይጠብቅልን ነው የምንለው። በእርግጥ ያው
ልዩ ልዩ አካላቶች የሚመለከተው የክልሉ ቅርስ ጥበቃ ቢሮ ዳው ቅርስ ጥበቃም እንዴት አድርጎ መጠገን እንዳለበት እየታገለና በጀትም እየለቀቀ ለማስጠበቅ የራሱን ጥረት እያደረገ ነው። ብሎም ግን የማንኛውም የኢትዮጵያዊነት ኩራት የሚሰማው ሁሉ ይሄንን ጉዳይ ሊያስብበትም የሚገባ ጉዳይ ነው። ምክንያቱም ቢኖር ነው ያገኘ ነው። አባቶቻችን እስከዚህ ድረስ ካቆዩን ይህንን ሀብት ካስረክቡን ሌላውም ትውልድ ደግሞ ተረክቦ የማስቀጠል ግዴታ ይኖርበታል ብዬ ነው የማምነው። ይሄ እንግዲህ በሃይማኖት ወይም በጾታ የሚከፋፈል ሳይሆን የሀገራዊ ተቆርቋሪ ቅርስ የታሪክ ተቆርቋሪነት ያለው ሁሉ የሀገር ሀብት ከመሆኑ አንጻር ማለት ነው። ይሄ ፍልፍል ዋሻ ቤተ ክርስቲያን በአሁኑ ሰዓት ላይ እንዳያችሁት ጉዳት እየደረሰበት ነው የሚገኘው። ይህንን ጉዳቱን ደግሞ ለመታደግ በእኛ በኩል ከሚመለከታቸው አካላት ጋር ግንኙነት እየተሰራ ነው። እዚህም አኳያ የክልሉ ባህል ቱሪዝም ቢሮ ለቅርስ ጥበቃ ከሰጠው ትኩረት አኳያ ይህን ፍልፍል ዋሻ ቤተ ክርስቲያንም ለማስጠገን ክልሉ ሰፊ ርብርብ እያደረገ ያለበት በበጀት እየደገፈ ያለበት ሁኔታ ነው ያለው። ህዝበ ምእመኑ በወረዳም ደረጃ የማነቃቀነቅ በምክር ቤቱም ተገቢውን ትኩረት ተሰጥቶ እንዲወያዩበት የማስደረግ ተገቢውን ትኩረት እየተሰጠ ያለበት ሁኔታ ነው በአሁኑ ሰዓት። ነገር ግን አስጊ ሁኔታዎቹ ያሉት ነገሮች ከቅርስ ጥበቃ አኳያ ለወስደን ስናያቸው ቅርሱን ታሪኩን እንዳናጣ የሚል የህብረተሰቡ ጥያቄዎች አሉ። ጎን በጎን በየምክር ቤቱም በህብረተሰቡም በተለያየ ስብሰባዎች የሚያነሷቸው አሁን ካለበት የቅርሱ ጉዳት አኳያ በዚህ ልክ ያለ ባለሙያ አለው የሚሉ ነገሮች ይነሳሉ። እኛ ግን ለሚመለከታቸው አካላት ለክልልም አሳውቀን በጀት የተበጀተበትና ወደ 1 ሚሊዮን አካባቢ የሚሆን በጀት ተበጅቶ አሁን ወደ ጥገና ተግባር ወደ መግባት ደረጃ እየተደረሰ ያለበት ሁኔታ ነው ያለው። ከወደኛም በኩል ያሉት ነገሮች ግን የጥናት ደረጃ መቀጠል መቻል አለበት። በአንድ ጥናት ብቻ ሊያቆም አይገባውም። ስንጥቆች እስከምን ደርሰዋል የሚሉት ነገሮች ግን ለክልሉም በዚሁ አጋጣሚ ማሳሰብ እንፈልግበትና ህዝቡም በሰፊው የሚያነሳቸው ጥያቄዎች እንደሆኑ ማሳሰብ እንወዳለን። በጠቅላላው እንግዲህ እንደ መልእክት የማስተላልፋቸው ነገር ቢኖሩ ይህ ሚዲያ የሚደርሳቸው ሁሉ ቦታውን ለመጎብኘት ዝግጁ እንደሆኑና የቦታው የበረከቱ ተሳታፊ እንደሆኑ ገዳሙን በማገልገልና ገዳሙን በመታደግ ዙሪያ ላይ ደግሞ ሁሉም የበኩሉን ርብርብ እንዲያደርግና ገዳሙን የማስተዋወቅ ስራ በተለይ እንዲህ ከ1600 ዘመን በላይ ያስቆጠረ ፍልፍል አብያተ ክርስቲያን የ55 ይህን ያህል ተቀብሮ መኖር ትንሽ አሳዛኝ ሁኔታ ነው። ምክንያቱም በታሪክ ስንመለከት እነ ቅዱስ ላሊበላ ምንም ቤተክርስቲያን አትቀናም መሰረቱ ግን ብሎም ከ700 ዓመት ቆይታ በላይ ነው የሚቀድመው ይሄ ቦታ ማለት ነው። ከ700 ዓመት ማለት ቀላል አይደለም። ብሎም ግን ያው ቀደምትን የከውኑ ዳህርተን ወዳህርተን የከውኑ ቀደምት ኋለኞች ፊተኞች ፊተኞች ኋለኞች ነው። ያው ቦታውም ኪስነት ከአካባቢውም የመስመር አለመኖር አኳያ ብዙ ተጽዕኖ አሳድሮበታል። ወደፊት ግን ልዩ ልዩ ማንኛውም ይሄ ሚዲያ የሚደርሰው ሁሉ የበኩሉን ትውውቅ እንዳደርግና ላልሰሙት እንዲያሰማና የአገሯ ሀብት መሆኑን አውቆ ያው ሁሉም ቦታ እውቅና እንዲያገኝ የበኩሉን ጥረት እንዲጣጣር እንዲያደርግ መልእክቴ ነው የሚሆነው።